ሳድስ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ ሰላም ጤና ይስጥልኝ ውድ የሳድስ ሚዲያ ተከታታዮች፣ እኔ ዳናይት ገብረ ኪዳን ነኝ። ዛሬ እንግዲህ በዲኤምሲ ሪል ስቴት ተገኝተናል። ምን አዲስ ነገር አለ፣ ምን ይዘን እየመጣ ነው የሚለውን ነገር አብረን ምን አይሆናል። መልካም ቆይታ። እሺ ሰላም፣ እንዴት ነህ? እንኳን ደህና መጣ። እንኳን ደህና መጣችሁ እናንተም። ዛሬ ከማን ጋር ነኝ? እኔ እሸቴ ንጉሴ የዲኤምሲ ሪል ስቴት የሽያጭ አማካሪ ወይም ሴልስ ኮንሰልታንት ነኝ ማለት ነው። በጣም አሪፍ፣ ስላገኘንክ ደስ ብሎናል። እንግዲህ ዲኤምሲ በመላው ከተማ ላይ በጣም የተወራለት ያለ ሪል ስቴት ነው። በጣም ብዙ አዳዲስ ነገሮች እንዳሉት ሰምተናል። አንተም ደግሞ በዚህ ሪል ስቴት ላይ በጣም ጎበዝ፣ ጀግና የሽያጭ ሰራተኛ እንደሆንክም እንዲሁ ይሄንን ሰምተን ነው የመጣ ነውና፣ እስኪ ምን የተለየ ነገር አለ? አሁንስ ከዚህ በፊትም መተን ነበረ፣ አሁን ላይ ምን አዲስ ነገር ይዛችሁ መጣችኋል? በአጠቃላይ ያለውን ነገር እስኪ ያስረዳል። እሺ፣ አመሰግናለሁ። በጣም አሪፍ። ያው ምናልባት ያው እውነት ነው ዲኤምሲ ሪል ስቴት በከተማችን ውስጥ በሄድሽበት ቲክቶክ፣ ዩቲዩብ፣ ፌስቡክ በማንኛውም ሶሻል ሚዲያ ላይ ተጠለቅልቋል ማለት ይቻላል። ምናልባት የተወሰነ ለሳድስ ሚዲያ እኔ ከዚህ በፊት ሌላ ሚዲያዎች ላይ ብዙ ጊዜ አስተዋውቅ ያለው በእናንተ ሚዲያ ላይ ያው የመጀመሪያ ነው። ስለ ዲኤምሲ የተወሰነ ነገር ብላቸው ደስ ይለኛል። ዲኤምሲ ማለት ዳንኤል ማሞ ኮንስትራክሽን ማለት ነው። ይህ ካምፓኒ ወይም ይህ ድርጅት ከዚህ በፊት በጣም በብዛት የሚታወቀው በመንገድ ስራ ነው። መንገድ ስራ 27 28 ዓመት በላይ ልምድን ያካበተ ካምፓኒ ነው። እነኚህም መንገድ ስራ ይሄ አዋሳ፣ አርባ ምንጭ፣ በአዳማ ትልልቅ አገር አቋራጭ መንገዶችን በመገንባት ይታወቃል። አጌን ይህ ካምፓኒ ደግሞ በሌላ ምና ይሄ በህዳሴው ግድብ የመግቢያ በር ላይ ኃላፊነት ተሰጥቶት እየተንቀሳቀሰ ያለ ድርጅት ነው። አሁንም ሌላ በመስኖ ላይ ለመስራት ቅዱን ናም ጨርሶ ዝግጅቱን ጨርሶ ይገኛል። አጌን የተለያዩ ዩኒቨርሲቲዎችን ለምሳሌ ሀረማ ዩኒቨርሲቲን እሱ ነው የገነባው። አሁን ላይ በሪል ስቴቱ ዘርፍ እዚህ ለቡ መብራት ኃይል አካባቢ ወደ 65395 ሜትር ስኩዌር ላይ ያረፈ ጌትድ ኮምፓውንድ የሆነ ግቢው በአጠቃላይ ወደ 42 ቪላዎችንና 18 ቢውልዲንጎችን ያቀፈ ጌትድ ኮምፓውንድ እንዳልኩሽ ፕራይቬሲ የተጠበቀ በመንደር ደረጃ ያሉ ሳይቶችን በንፋስ ስልክ ላፍቶ ክፍለ ከተማ አማካኝነት ተሰጥቶት ቪላዎቹ ተሸጠው አልቀዋል። ኦልሞስት አፓርታማዎቹን ብቻ በ10% ቅድመ ክፍያ እየሸጠ ይገኛል። አሁንም በሽያጭ ላይ እንገኛለን ማለት ነው። ዋው በጣም የሚያስደንቅ ነገር ነው የነገርከኝ። እንግዲህ በዚህ ሰዓት በጣም ቤት መስራት፣ ቤት መገንባት፣ ቤት መያዝ በጣም ከባድ በሆነበት በዚህ ዘመን ላይ እንደዚህ አይነት ደሳስ የሚሉ ኦፈሮች ሲቀርቡ ማንም ሰው አይኑን የሚያሽ አይመስለኝም። ከዚህ የተለየስ ደግሞ ከዚህ በፊት መተን ነበር ቅድም እንደነገርኩ፣ አሁንስ አዳዲስ ነገር ምን ይዛችሁ መጥታችኋል? ህዝቡንስ እንዴት ነው ለመጥቀም ያሰባችሁት የሚለውን እኔ እስቲ። በጣም አሪፍ። ምናልባት አሁን ላይ ለየት ያለን ይዘን የመጣ ነው ምንድነው፣ በዛን ጊዜ ቁጥብ ነበሩ የለቀቅናቸው ብሎኮች፣ ለረጅም ጊዜ ብዙ ሰዎች ሲጠብቁት የነበሩ ብሎኮች ተለቀዋል። ይሄ ኤል ላይ ያሉ በተለይ ኤቱ የሚባል ብሎክ፣ አንድ ብሎክ መስጊድ አጠገብ በተለይ የሙስሊሙ ማህበረሰብ ለረጅም ጊዜ ሲጠብቀን የነበረው ብሎክ አሁን ተለቋል። እንግዲህ እስልምና እምነት ተከታዮች አሁን መሳተፍ ይችላሉ። በጣም ኤል ላይ ያለ ቦታ ነው፣ አጠገቡ መስጊድ አለ። ያንን ብሎክ ለሽያጭ አውጥተናል። ምናልባት ከዚህ በፊት የሰራ ነው ሚዲያ ላይ ቅድመ ክፍያው 15% ነበረ። አሁን ካሉት ሰዎች ቤት በጣም የመግዛት ፍላጎት ካላቸው አንጻር አይተን ቅድመ ክፍያውን ወደ 10% ዝቅ አድርገነዋል። 15 የነበረውን 10% ቅድመ ክፍያ ብቻ ከፍለው የተቀረውን 90% ከሁለት ዓመት ተኩል እስከ 3 ዓመት ባለው ጊዜ ውስጥ ከፍለው እንዲጨርሱ አድርገን አመቻችተናል ማለት ነው። ቤቶቹ ከስቱዲዮ እስከ ባለ 4 መኝታ ድረስ ናቸው ይዘን የመጣ ነው። እንደገና ደግሞ ሌላ ተጨማሪ ኦፈሮች ምን ይዘን መጥተናል፣ ዲስካውንት ቅድመ ክፍያዎችን አመቻችተናል። ከ30% እስከ 100 ለሚከፍል ማለት ነው፣ 100 ለሚከፍል እስከ 20% የዋጋ ቅናሽ ይደረግለታል። ያም በብር ሲሰራ እስከ 4 ሚሊዮን ብር ድረስ የሚደርስ የዋጋ ቅናሽ ይኖራቸዋል። በጣም ደስ የሚል ነገር ነው እየነገርከኝ ያለከው። እኔን ራሱ አጓጓኸኝ እኮ። ትገዣለሽ? አዎ፣ አይቀርም፣ መግዛት አይቀርም። በዚህ አካሄድ እንግዲህ እንደነገርከኝ የዲኤምሲ ታሪካዊ አመጣጡ ራሱ በጣም የሚገርም ነበረ። ሀገራችን ላይ በጣም ትልልቅ ስራዎችን የሰራ ድርጅት ነው። አሁንም ላይ ደግሞ በጣም ቆንጆ ቆንጆ ስራዎችን እየሰራ ነው ያለውና ይሄ ይበል የሚያሰኝ እሰይ የሚያሰኝ ነው። ለምን እንደነገርኩ ነው፣ ቤት መስራት ቤት መግዛት በጣም ከባድ ነው በዚህ ሰዓት። ሶ ምን ትመክራለህ በስተመጨረሻ? እንግዲህ እኔ ብዛት ከዚህ በፊትም ብዙ ደንበኞች በነገራችን ላይ ይህ ምናልባት አሁን የማስተላልፈው ለገዙም ላልገዙም ነው። ዲኤምሲ ላይ ብዙ ዲያስፖራዎች የተጠቀሙ አሉ። ዛሬ ስነግራቸው ምን ያክል እንደሚደሰቱ እርግጠኛ ነኝ። በጣም ብዙ ይደሰታሉ። ላልገዙም ያልገዙም ደንበኞች ነገ ተነገ ወዲያ እንደነሱ ይደሰታሉ።
من جزيم بعون ساعات لي بر بنك سكة مت فاليو لسنو واجيات أنا متاعهم عصيت لي ما إنك ساق عصيت لي مثلاً مريت لي ويم أبارتا مالسيا صرفوا جن راسهم براسو أترفو سوستور بولا تور سايك أوينو تفونو متاعهم بزوم بنقدر أشيله هون لمثالين ياقا يبي تشوي نت بزوم من نقدر كارلبين كاستوديو كبار لارات من يتدرسنا شو استوديو أم ساسد سنة أو سدستني كارو سفاد يسوع تكرار لو واقع أهل الجيشات أنا لنا سدس ملين هو لما توصل عشر برنا منهم مجمع رالي يزي استوديو يبيت بالا بيت لهم هون ميفلكس أو 10% متشان من الناس كفلو 10% سي كفل يمرتال فلوري مرتال فلور بامرج أشونه فيو يال فيو سلش كومباوندنا ودوا الناس فالتي ميالة جبيو ودوا موانيا عندها ميالة أجين دم ودوا تفتر ودوا ثرارة ميالة سدس متو هاي سبات شبر كفل المالون مجمع رك في يالك سدس متو هاي سبات شبرون سي كفل بين فاصلك لفتو كفلك كتما ما كينيت تزجاج أجرمنت عليه يعني أجرمنت نسات أول ما علتهم 10% تون ده كفل مياساي زت أنا 10% ده مو يتكرر ديت مكفل إن دار لبت أرنجمنت تون سرتان بزت أني زورنا مكفلو كارونا زت أنا 10% بقم بعده مسارات ما علتهم بين قرأت لي يا استوديو سنل سمونو استوديو استوديو أمس 6 سنوات 6 نيا كذي بفيت بمنجست بيت لي يمنعك استوديو هاي سوات كاري ويم سالا سارا كارينو يعني أمس 6 سنوات 6 استوديو سيبالي أنا سيم سلاش جوال. كن بتام بالا عند مني ثام أرجع لمي فلكسو بالا عند مني ثاي وتوال. هي أمس 6 سنوات 6 ما بارتشينو تو. متن يلا بالا عند مني ثاي وتوال مالن. ليلانيو يا بالا عند مني ثانو بالا عند مني ثا سبعة سبعة نت سبعة. سامانه مسكاري زت أنا كاري ألا. زت أنا كاري almost تشت على القل. الناس بالو لتم تمت أنا كاري سلونا هون سبعة سبعة نت سبعة تونا سامانه مسكاري كارنا. سبعة سبعة نت سبعة تو توتال برايسو سمت ملين سدس ماتو سبعة شبر ركواب يونال يمجي مراك فيا من ناس كفلو 10% تونا سمت ماتو سلسا شبر يونال مالتنو زت أنا 1% قد من دالكوش من ناس كفلو بزت أن يزور بقنباتو مسارت اندي كفلو عدرقن أغريمنتو نازقا جلات شوالا مالتنو ليلانيو بالو لتمنيتانو اندوم بالو لتمنيتاو اتشم تلا يو كاري عماراج الله اتشو ماتو خايا سوسنات سوستال ماتو خايا سدست متو خيا سمنت متو سالا سارات اندو متو اربع سوس كاري بارولت مني تاسنر هلوم تاچ اماري سراتن ياكفل نوراچوال سراتن ياكفلو اي قطر بارولت سنر سو من سوستاني سراتن ياكفل على مارن سراتن ياكفلو اي راسوا شاورشن تبيتي علات اند اگنا دمو من تاچ اماري لكجري مياسفلو من نوروال استورا اللو لاون داري اللو كنني كاري اماراج اوچوست لمسالي يتنشون كاري متو خيا سوس نتب سوستون تقرأ اللواجع بن سنارة توتال برايس مينو 13 مليون 600 شبر ركابة هنا المالتنا بزوي سمونو هي جنب بارو لتمانية تام متو 13 نت 6 أجين بارو 13 تام يتوال بتام تلقنا لك أدرجنا وتانو نا يزي مجمع ركفيا 10% عند مليون 600 سلسام شبر ركابة هنا المالتنا بعند مليون 600 سلسام شبر بيتون سند فلوروني مرتال فيال سو أجرمنت سر على تال مالتنا ይህን ይመስላል ባለ 2 መኝታው ሌላ ባለ 3 መኝታ ባለ 3 መኝታ 146 ካሬ አለ 159 ካሬ አለ 167 ካሬ አለ በሁሉም ከትንሽ እስከ ከፍተኛ ካሬ አማራጭ አለ ማለት ነው ለምሳሌ ከዚህ ውስጥ 146 ቱን ቀደም እንዳልኩሽ እንደ ባለ 2 መኝታ አራተኛ ባለ 3 ቶቹ ተጨማሪ ሰራተኛ ክፍል አላቸው ሰራተኛ ክፍሏ የራሷ ሼ ብቻዋን የምትጠቀምበት ሻወር ሽንት ቤት አላት እንዲሁም ደግሞ ስቶር ላውንደሪ ይኖራል ሶ ለምሳሌ 146 ቱ ጠቅላላው ዋጋ የሚሆነው ወደ 16 ሚሊዮን 600 ሺህ ብር አካባቢ ይሆናል ማለት ነው። የዚህን ቤት ባለቤት ለመሆን ሰማልስ 10%ን ይከፍላል 10% 1 ሚሊዮን 600 ሺህ ብር አካባቢ ይከፍላል ማለት ነው። ይሄን ከፍሎ ቀሩ 90% በ9 ዞር እንዲከፍል አድርገና መቸቻለ ማለት ነው። ሌላኛው ባለ 4 መኝታ ቀረን። ባለ 4 መኝታው እሱም እንደሌሎቹ ተጨማሪ 5ኛ ሰራተኛ ክፍላሉ። በጣም በነገራችን ላይ 10 ባለ 4 መኝታዎች ለብቻቸው ነው ያሉት ካላይ መጨረሻ ፍሎር ላይ ከ19ኛ ፍሎር ምናም ከ20ኛ ፍሎር በላይ ነው ያሉት በጣም ለክዥሪ ናቸው ልክ ፔንት ሃውስ ማለት ይችላል በጣም ትልልቅ የካሬ አማራጭ ናቸው አብዛኞቹ ተሸጠዋል ቀዋል እነሱ ወዲያው እንደወጣ አይቆዩ እነኚ ባለ 4 መኝታዎቹ ማለት ነው ለምሳሌ እነሱ የካሬ አማራጭ 175 ካሬ አለ 177.7 አለ እንዲሁም ደግሞ 181.9 ኦልሞስት 182 ካሬ ማለት ይችላል 189ና 181ና 175ቱ ተሸጠዋል ቀዋል 177 ካሬ አራት ቤት ብቻ የሚቀረናው የሱ ዋጋው ፌር ነው በነገራችን ላይ
توتال برايسو يزي 177.7 داركوش 20000 مون ይችላል በጣም ትልቅ ኢካሪ አምስተኛ ሰራተኛ ክፍላለሁ 19 ሚሊዮን 600 ሺህ ብር አካባቢ ይሆናል የመጀመሪያ ክፍያ 1 ሚሊዮን 960 ሺህ ብር አካባቢ ከፍሎ የቤቱ ባለቤት መሆን ይችላል ማለት ነው እነኚህን ይመስላሉ ኢካሪ አማራጮቻችንና አከፋፈሉ ይህን ይመስላል በጣም ደስ የሚል ነገር ነው እየነገርከኝ ያለው እንግዲህ ማንኛውም ሰው በቀላሉና በአጭር ጊዜ የቤት ባለቤት የሚሆንበትን አማራጭ ይዛችሁ የመጣችሁት ስለዚህ ምን ተመክራለህ ለኢትዮጵያም እንዲሁም ደግሞ ለኢትዮጵያ ህዝብ በአጠቃላይ ለዲያስፖራው ማህበረሰብ ምን ተነግራለህ በነገራችን ላይ ዲኤምሲ ሪል ስቴት እኔ ከዚህ በፊት ምናልባት ሌሎች ሪል ስቴቶችም ለተወሰኑ ቀናቶች ሰርቻለሁ እና በኮንፊደንስ የምንሸጥበት ሳይት ነው ምንድነው አመጣጡ ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ ነው ይዞ የመጣው ማንንም ቤት የመግዛት ፍላጎት ያለው ሰው እንዲሳተፍበት የሚሳተፍበት ነው ቃቅሙ ለምሳሌ ቀደም እንዳልኩሽ 627 ሺህ ብር ዛሬ ብር አይደለም 627 ሺህ ብር ስለዚህ ከ627 ሺህ ብር ጀምሮ ኢንቨስት የሚያደርግበትን እድል ነው ያመቻቸው ዲሚስቴሪል ስቴት እና ምንድነው በነገራችን ላይ ትናንሽ ካሬ ሲያደርጉ ምናምን ኮመን ኤሪያ ምናምን ስለሚበዛባቸው ብዙ ሪል ስቴቶች ትናንሽ ካሬን አያወጡ ሳይድ ኢፌክት ስላለው ግን ዲሚሲ ዋናው አላማ የቤት ባለቤት የማድረግ ነው እንትኑ በኮምፓውንድ ደረጃ ነው በመንደር ደረጃ ነው ይዞ የመጣው ሰው ከ627 ሺህ ብር ጀምሮ ኢንቨስት ማድረግ በተለይ ለዲያስፖራው ብራቸውን የሚያስቀምጡበት እንደነገርኩሽ ነው ባንክ ላይ በጣም ቫልዩለስ ነው ይወደቀ ነው ያለው እና በቃ ማንንም ሰው ኢንቨስት ያድርግ ነው ኢንቨስት እንዲያደርግ ነው ባይ ዘ ዌይ ግቢው ቅድም እንደገለጽኩልሽ ጌትድ ኮምፓውንድ ነው መንደር ነው መንደር እንደመሆኑ ማለት መንደር በመሆኑ ብቻ ብዙ ነገር ይዞ የሚመጣዋል ምንድነው ቤቱ በአጠቃላይ ግቢው ሁሉም 18ቱም ቢልዲንግዎች ከምድር በታች 5 ቤዝመንት ነው ያላቸው ከምድር በታች 5 ቤዝመንት ማለት ምን አይነት ፋሲሊቲዎች ነው የሚጠቅማል ማለት ነው የመኪና ማቆሚያ አውቶማቲክ ጄነሬተር የሚገጠምበት እንደ ስፖርት ጂምናዚ የሚደረግበት እና ሌሎች ተጨማሪ ዩቲሊቲ ሰርቪሶችን የሚሰጥ ነው እንደገና እስከ 3ኛ ፍሎር ድረስ የንግድ ሱቆች ናቸው አፓርታማ ሚክስድ ዩዝድ ኮምፕሌክስ አፓርትመንት ነው ማለት ከታች የንግድ ሱቅ ከላይ መኖሪያ አፓርትመንት ከዛ ወደ ላይ ባለ 25 ወለል አፓርታማ ነው በእያንዳንዱ ብሎክ ላይ 5 5 ሊፍት አለው አምስት ሊፍት እስከዛሬ በከተማችን ውስጥ ያለ አይመስለኝም የሆነ መረጋጋት ይቻላል በፍሎር አምስት ሊፍት ነው ያለው አራት የሰው አንድ የእቃ ብቻ ፓክ የሚደረግበት አራቱ የሰው አንዱ ሊፍት እስከ 20 ሰው እንትን ዲዛይን የተደረገው ማለት ነው መጫን የሚችል ትራቭል የሚያደርግ የሚችል ነው አጊን ግቢው አምስት መዋኛ ገንዳዎች አሉት የልጆች ፕሌግራውንድ አለው ባስኬትቦል የልጆች መጫወቻ አጊ ሌላ ምን አለ ግቢ እንደመሆኑ አንጻር ቀድም እንዳልኩሽ ከታች ፓርኪንግ ምናምን አለ ለምሳሌ ትርፍ 3 4 መኪና አለው ሰው ግቢ ውስጥ ማቆም ይችላል የራሱ ማቆሚያ ቦታ አለው ስለዚህ በቃ የፓርኪንግ ችግር የለበትም ማለት ነው ግቢ ስለሆነ ማለት ነው አገን ግቢ እንደመሆኑ አንጻር ወደ 65395 ሜትር ስኩዌር ለሚያርፈው አምስት መግቢያ በሮች ነው የሚኖሩት በእያንዳንዱ መግቢያ በር ላይ አንዳንድ ጥበቃ ይኖራል ስለዚህ ሰማንስ በዚህ ግቢ ውስጥ ኗሪ የሆነ ሰው መጨረሻ ለቤቱን ሲረከም መታወቂያ ይኖረዋል ማለት ነው ሲገባ ሲወጣ መታወቂያ ያሳየ ነው የሚገባው የሚወጣው ማለት ነው ኢቭን ዘመድ እንኳን አንቺ ልጠይቅ ብሎ ቢመጣ ተጠይቀሽ ነው ማለት ማን ፈልገ ነው ተብሎ ነው ዝም ብሎ ዘው ብሎ መግባት አይችልም ማለት ነው ኮምፓውንድ መሆን በጣም ብሰው ይብሰው ጥያቄ ነው ይብሰው ፍላጎቶችንም ያሟላል አገን ምንድነው በጣም ደስ የሚለው ፍሎር ፕላኑ በጣም ነው የሚያምረው በኋላ ምናልባት እናሳያቸዋለን በጣም ለግዠሪ ነው ይሄ ግቢ ውስጥ በአሁን ሰዓት ኤሌክትሪካል መኪና በጣም እየበዙ ነው ለኤሌክትሪካል መኪና መሙያ ቻርጅ ተብሮ ስቴሽን እዛ ግቢ ውስጥ አለ ግቢ ውስጥ ማለት ነው ኮምፓውንድ ውስጥ በጣም ለግዠሪ ነው ማንንም ሰው እንዲሳተፍበት እናም መከረው ምናልባት ብዙ ጊዜ በሰዓቱ ብር በጣም አሁን ለምሳሌ 19 ሚሊዮን ብር ሲባል ባለ 4 መኝታው ብሩ በጣም በአሁን ሰዓት ትልቅ ይመስላል ግን ሁለት ወር ሶስት ወር በኋላ ይሄ ብር ወድቆ ነው የምታገኘው በነገራችን ላይ ዛሬ 4 ወር ምናምን አካባቢ ምናልባት ይሰሙናል የገዙ ሰዎች ባለ 3 መኝታ 11 ሚሊዮን ብር ነበር የምንሸጠው አሁን እስከ 17 ሚሊዮን ብር ደርሷል 11 ሚሊዮን ቤት እንዲገዙ ለማሳመን በጣም ይፈርት ነበር የምናሰጠው ዛሬ ግን ካሽ እየከፈሉ ሌላ ቤት እየደገሙ ነው ያሉት 11 ሚሊዮን ወድቆ ማለት ነው ባለ 3 መኝታ 150 ካሪ በ11 ሚሊዮን ይገዙት ካሽ እየከፈሉ ሌላ ቤት እንትን እያሉ ነው ዛሬም ለምሳሌ ባለ 3 መኝታ 16 ሚሊዮን ብር ነው 16 ሚሊዮን ባለ 3 መኝታ ብዙ ሊመስል ይችላል ዛሬ ለባለው እስቲ ሁለት ወር ሶስት ወር በኋላ ይሄን ቤት መለስ ብለን ነው ይወደቀ ነው የሚሆነው እና በተቻላቸው አቅም ቤትን ርካሽ የሚሆነው ስትገዙት ነው ሲገዙት ካልገዛሹ ዝም ብለሽ ዛሬ ላይ ውድ ነው
ገስተሽ ውስጥ ገዙት ይሄን ስልም ለማላፈልጊ ነው 16 ሚሊዮን የነበረው ከሶስት ወር በኋላ ገስተው ከሆነ ዋው ብሎ በዛው እንትን ይላሉ ማለት ነው ይውድቃል ማለት ነው እና ይሄን መስላል አዎ እንትን ይውድቃል ስለይ ምን ተዛለኝ እኔ ሐዋሳ ልጅ ነኝ እና ሐዋሳ ላይ ኮንዶሚኒየም ቤት ደርሶን ነበር ገዛን ጊዜ ሲደርሰን ቅድመ ክፍያ 14000 ብር ነበር ከዛ በኋላ ሙሉ ክፍያው ደግሞ 70000 ብር ነበር እና ተወደደብን ብለን እንተታው ነበር ግልጽ ነው እንግዲህ በሰዓት የሆነ ነገር ውድ ነው ያን ውድነቱን መታጠፊም ድረስ ስትገዡ ነው ስትገዡ ከሆነ ወራት በኋላ ያይገዛሽ ዋው ብለሽ ርካሽ ሆንኩሻል በቃ እንደዚህ ነው አገን ደግሞ የመጀመሪያ ሪል ስቴት ስገባ ለምሳሌ 2013 ነው ግራጁዌት ያደረኩ 2014 ሪገብቺ ስሰራ አንድ ባለ 3 መኝታ 120 ምናምን ካሪ 5 ሚሊዮን ብር ሸጫለሁ እሱ ቤት በዚህ በሁለት አመት ውስጥ ወደ 14 ሚሊዮን ምናምን አካባቢ ደርሷል ሶስት ተጠፈዩ 3 ታይምስ ና ምን ጊዜም ቢሆን አስተይት ላይ በተለይ ዲያስፖራ ወንድሞቻችን ቤተሰቦቻችን ተቻላቅ ኢንቨስት ያድርጉ ጥሩ ነገር ነው ይዞ የመጣው ና ቀደም ዳርክ ከዝቅተኛ ካሪ አማራጭ ይዞ መምጣቱ በጣም ትልቅ ነገር ነው ይሄንን ነው የሚመስለው በትንሽ ገንዘብ በጣም ኢዚ ማኒ ነው 625000 ብር በጣም ትንሽ ገንዘብ ነው በዛ ገንዘብ ጀምሮ በጣም ሌክዠሪ የሆነ ህይወት መኖር የሚቻልበት ከኛ አልፎ ደግሞ ለሌሎች ሰዎች ለልጅ ልጆቻችን እናስተላልፈው ቆንጆ አሴት ነው የሚሆነውና ይሄንን አማራጭ መጠቀም በጣም ብልሃት ነው ይያስባለው እንደኔ በጣም በተለይ አፓርትመንት ላይ መኖር ተመሳሳይ የሆነ ሰው ነው የሚኖረው ክላስ የሆነ ሰው ነው የሚኖርበት አይቀላቀልብሽም እንደገና ኮምፓውንድ በመሆኑ ይሄ ራሱን ይቻለ አንድ የሪል ስቴት ከተማ ነው የሚሆነው ተመሳሳይሽም ነው የምትኖረው በቃ ጽድት ያለ ነው ሁሉም እኩል ሰርቪስ ነው የሚኖረው ማዋኛ ገንዳው ከስቱዲዮ እስከ ባለ አራት መኝታ ጀምሮ ያለው ማለት ነው ተመሳሳይ ሰው በሚኖርበት መንደር ውስጥ መኖር ራሱ በራሱ በጣም ቀላል ነገር ነው እንደገና ደግሞ ይሄ ለመኖሪያ ብቻ አይደለም የሚገዙት ይሄን በነገራችን ላይ ከዚህ በፊት እኔ ለንደን የሚኖሩ ደንበኞች እስከ 7 ቤት ይገዙ ሰዎች አሉ 7 ቤት አንድ ሰው ማለት ነው ሊኖርበት አይደለም አትርፎ ሊሸጠው ከሆነ ሰዓት በኋላ አገን መሸጥ ብቻ አይደለም በኋላ ላይ በኮምፓውንድ ደረጃ ሲጠናቀቅ በመንደር ደረጃ ያለ ሳይት በቀላሉ ታከራየዋለሽ ማንም ሰው ለምሳሌ ዲያስፖራ ለ6 ዶር ሊሆን ይችላል ለ5 ዶር እዚ ኢትዮጵያ ሲመጡ የምራው ነገር የሚጠይቁት ፕራይቬሲ ተጠበቀ ኮምፓውንድስ መከራይት ማንም ሰው ይወዳል ማንም የሚጠላ የለም ስለዚህ ይሄን ነገር እዚ ኮምፓውንዱን ባጭሩ ለማከራይት ቀላል ነው ሁለተኛ መልሶ ሪሴል ቫልዩ ይኖራል እንደነገርኩሽ ነው ቀደም አሁን 11 ሚሊዮን የገዛው ሰው ከዛሬ 3 ዶር በፊት ዛሬ 5 ሚሊዮን አትርፎ መሸጥ ይችላል ማለት ነው ና ይሄ ነው እንግዲህ ያሰብኩት ነው አንተ የነገርከኝ ምን አይነት ያኗኗር ስርዓት አካባቢውን እየሳልኩት በጣም ደስ የሚል ነው የሚሆነው በርግጠኝነትና ብዙ ሰዎች ይሄንን እድል መጠቀም አለባቸው ብዬ አስባለሁ አንተም ደግሞ ስታስረዳም በጣም ጎበዝ ሴልስ ነክ በጣም ጥሩ የሽያጭ ባለሙያ ነክ ሰምተናል ተሸላሚም እንደነበርክ ቅድም በመግቢያችን ላይ እንደተጠቀስነው ስለዚህ ካንተ ጋር ደግሞ መተው እንዲሰሩ ምን ትላለህ በጣም አርፍ ብዙዎቹ የኛ ደንበኞቻችን ዲያስፖራ ናቸው በነገራችን አብዛኛውንኛ ሪል ስቴት ላይ እንትን ያሉት እንዴ የውጭ ዲዛይን አድርጎ ይሰራው ሰውዬው ሙሉ ማለት የዱባይ ዲዛይን ፍሎር ፕላን ውስጥ ላይ የቱርኮች ነው ኢስላሚክ ስትራክቸር ነው ይባሉና ሴት በጣም ሰክሰስ በጣም ሳቲስፋይ ነው የሚሆኑት እና አሁንም በተቻላቸው አቅም ኢንቨስት ያድርጉ እዚሁ ጋር ያያይ ነው ነው በሶስት ወር በሁለት ወር ውስጥ ምን ያክል ልዩነት እንዳመጣ እኔ ይሄን ስል ከእውነቴ ነው ማለት የገዙ ሰዎች ያዳምጡኛል ይሰሙኛል ምን ያክል ደስተኛ እንደሚሆኑ እኔ አሁንም ቢሆን ማለት ነው አገን ነገ ተነጎዳም ደግሞ ዛሬ ላይ የገዙ ሰዎች እንደዙ ሪል ስቴት ያያየ ነው በሁለት አመት ውስጥ ነው 3 4 ጥፍ እየመጣ ያለው ና በዛ አሪፍ ነው ሁሉን ነገር ይዞ ነው የመጣ ቀደም እንዳልኩሽ ሚክስድ ዩዝድ ነው ከታች የንግድ ሱቅ አለ የንግድ ሱቅ ለሚፈልግም ከታች ከሚፈልጉት የካሪ አማራጭ ጀምሮ እስከ ከፍተኛ ካሪ ድረስ አለ ለኮስሞቲክስ ሊሆን ይችላል ለምሳሌ ለባንክ ለማከራይት ሊሆን ይችላል ኤሌክትሮኒክስ ለምሳሌ 40 ካሬ ገዝተሽ 23 ቦታ ከፍለሽ 40 ካሬ ትገዥና 20 ካሬ አድርገሽ ለሞባይል ቤት ለቴሌቪዥን ቤት እናም ታከራየዋለሽ ለምን ግቢ ኮምፓውንድ ነው ከ4000 አባወራ በላይ ነው የሚይዘው ይሄን ከ4000 አባወራ በላይ የሚኖርበትን ግቢ የንግድ አንዱ ነው ቻለ ሪል ስቴት ከተማ ነው ቀድም ይሻለ በጣም የንግድ ሱቅ አዋጭ ነው የሚሆነው አገን ደግሞ ሳይቱ ሎኬሽኑ የሚገኘው ከሜክሲኮ እስከ ለቡ በ10 ኪሎ ሜትር ርቀት ላይ ነው ሌላኛው ከአየር ከዚህ ኤርፖርት በ11 ኪሎ ሜትር ርቀት ላይ ይገኛል ላፍቶ 4 ኪሎ ሜትር ላፍቶ ሳርቤት ብስራተ ገብርኤል ክላስ የሆነ ሰፈር ነው ሰፈሩ
سو አደባባይ ላይ ያለ ሳይት ስለሆነ ከ4000 አባወራ ኗሪ በተጨማሪ ኤክስተርናሊ በጣም አዋጭ ነው የሚሆነው سو የንግድ ሱቅም አለ በዛው ከሚፈልጉት የካራ ማራ ጀምሮ ማለት ነው የንግድ ሱቁ ላይ መሳተፍ ይችላሉ ማለት ነው እንግዲህ እሺ በርግጠኝነት ይሄንን ቪዲዮ አይቶ ማንንም ሰው ማለፍ ይችላል ብዬ አላስብምና ይሄንን ቤት መግዛት የዚህ ባለድርሻ ባለቤት መሆን ለሚፈልጉ ሰዎች የምትሰጠው አድራሻ ካለ ወይ በምን ያገኙክ እሺ የኛን አድራሻ ለሚጠይቅ ሰው سرك قطر نورانال بتليجرام بواتساب بفايبر يهم سرك قطراتين ب 0927963337 ويهم ب 0929751114 لي دولو بمانينيو ساعات دولو هيلو مالت تشيلالو بنغراچي لي بزيوغا با كاغروچي يالاچ بمانينيو ساعات مدوول تشيلالاچو ني بزات ماوراو دنبنيوچين بماتا سلونه اتچغرو بمانينيو ساعات دولولين አስተናግራችኋለሁ ስራይ ስለሆነ ማለት ነው ብዙ ሰዎች ያን ነገር የሚሰቀቃቸዋልና በፈልጋችሁ ሰዓት አስተናግራችኋለሁ ማለት ነው በጣም ደስ የሚል ነገር ነው የነገርከኝ ስለዚህ በስተመጨረሻም ታሳየን ነገር አለ መሰለኝ ፍሎር ፕላን የተወሰነ ነገር እንት ልበላችሁና ታሳያችሁ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ እሺ በጣም አሪፍ ቀድም ባልኳችሁ መሰረት ፍሎር ፕላናችን ይሄን ይመስላል ምንድነው ኢስላሚክ ስትራክቸር ነው የሚባለው ኢስላሚክ ስትራክቸር ማለት ነው አንዱ ለአንዱ የተገበና አሚታያይ አይደለም ለምሳሌ ይሄ ከላይ ሴክሽን ሲደረግ የአንዱ ብሎክ በብሎክ ላይ ያሉ የጋራ መጠቀሚያዎችን የሚያሳይ ማለት ነው እነ ሊፍትን ደረጃ ሳኒታሪ ጋርቤጅ ሹተር ምናምን የሚባለው ነገር ማለት ነው ይሄ ከላይ ሴክሽን ሲደረግ ቶፕ ቪው ከላይ ሲታይ የአንዱ ብሎክ ምን ይመስላል የሚለውን ነው የሚያሳይልን ይሄ ጋር አይታችሁ ከሆነ ይሄ ጋር ነኝ ክፍተት አሉ። እነኚህ ክፍተቶች ኦፕን ዳውን ናቸው። ኦፕን ዳውኑ ምንድነው ጥቅሙ? እያንዳንዱ ቤት ናቹራል ላይት እንዲያገኝ የትኛውም በፍሎር ላይ ያሉ ቤቶች ዳርክነስ ጥያቄ እንዳይኖር በሚል ሳቢ ነው። ይሄ ጋር ያለው ኦፕን ዳውን እነኚህ ሁለት ቤቶች ናቹራል ላይት እንዲያገኙ ጠቅማቸዋል። ይሄኛው ለሁለቱ ቤቶች ብርሃን ይሰጣል። ይሄኛው ለሁለቱ ናቹራል ላይት ይሰጣል ማለት ነው። ስለዚህ ማንንም ሰው በፍሎር ላይ ቤት ሲገዛ የዳርክነስ ጥያቄ የለም ማለት ነው ሁሉም ናቹራል ላይት ይኖራቸዋል ማለት ነው አገን ቀደም ኢስላሚክ ስትራክቸር ያልኳችሁ ቤት ለቤት ትዩ አይደሉም በር ለበር ትዩ አይደሉም በአገራችን ላይ ያሉ ቤቶች ኮንዶሚኒየም ሊሆን ይችላል አፓርታማ ሊሆን ይችላል በር ለበር ፊት ለፊት ነው የሚሆኑት ያ ማለት ይልክ አንዱ በር ተከፍቶ ያንዱ ገበናው ላይ ነው የሚሆነው ግን እኛ ጋር በተቃራኒ አደረግናቸው በር ለበር ትዩ አይደሉም ለምሳሌ የዚህኛው የቤት መግቢያ በፊት ለፊቱ ሌላ በር የለም ኦፕን ዳውን ነው ያለው ይሄኛው እንደዛው በፍለፊቱ በር አይደለም በር ለበር አይታዩ ይሄኛው በፍለፊቱ ኦፕን ዳውን ነው ያለው እነኚህ ኦፕን ዳውን ናቸው ስለዚህ በፍሎር ላይ ያሉት ሁሉም ቤቶች መግቢያ በራቸው ተቃራኒ ነው ማለት ነው ትይዩ አይደሉም ማለት ነው ትይዩ አለመሆናቸው ነው ኢስላሚክ ስትራክቸር የተባለው ይህ ፍሎር ፕላን ቀጥታ ወደ ሽያጭ ለማውጣት አንድ አመት ተኩል ፈይቶበታል ሶ ቀጥታ ወደ ሽያጭ አልቅ እያንዳንዷ ነገር በጥንቃቄ ነው የተሰራችው ሌላኛው ቀድም እንዳልኳችሁ በፍሎር 5 ሊፍቶች አሉ ብያቸዋለሁ ይሄኛው 1 2 3 4 እነኛ አራቱ ሰው ብቻ የሚጫንባቸው ሰው ብቻ ፓክ የሚያረጉ እስከ 20 ሰው የሚይዙት ሊፍቶች እነኛ አራቱ ናቸው እነሱንም የሚመስል ብቸኛ ሊፍት 5ኛ ተጨማሪ ሊፍት ይሄ ጋር ለማለት ነው ይሄ የእቃ ሊፍት እቃ ብቻ ፓክ የሚደረግበት እንደ አልጋ ሶፋ እና ሌላ ተጨማሪ እቃዎችን የሚጭንልን ነው የሚሆነው ሌላኛው የደረጃዎች ሁለት ደረጃዎች አሉት በፍሎር ላይ ማለት ነው የቆሻሻ ማስወገጃ እንደዛው ጋርቤጅ ቹተሮች ማለት ነው ሌላ ሳኒታሪዎች በኤሌክትሪካልም በሜካኒካልም የሚሰሩ በሁለቱም ሳይድ አለ ማለት ነው ሌላኛው ያደጋ ግዜ ሞጫ የኛ ያደጋ ግዜ ሞጫ ኮምፕረስድ ነው ፕሬሸራይዝድ ነው ያን ስልም ለማለፍ ፈልጌ ነው ከዚህ በፊት ማኑዋል ነው ያደጋ ግዜ ሞጫ የሚሆነው እኛ ጋር ያደጋው በተከሰተ ጊዜ በሩን ክፍት አድርጋችሁ ስትወጡ ራሱ መልሶ የሚዘጋ ነው የሚሆነው ፕሬሸራይዝድ ግፊት ያለው ነው የሚሆነው ማለት ነው ለምሳሌ ይሄ ጋ ሰማን ሳደጋው ተከስቶ በሩን ክፍት አድርጎ ሲወጣ ከወጣ በኋላ ራሱ መልሶ የሚዘጋ ነው የሚሆነው ማለት ነው ፋየር ኤግዚስቲቭ በጣም ለዩ ነው ማለት ነው ሌላኛው ያንዳንዱ ናይታችሁ ከሆነ ኮሪደሩ በጣም ልቅ ነው በቃ በፍለፊቱ አሁን ለምሳሌ የዚህኛው ቤት በፍለፊቱ የኮሪደሩ ልቅ ሰፊ ነው የሚሆነው ጥበት የሚባል ነገር የለም ማለት ነው ኤቭሪቲንግ ልቅቅ ተደርጎ ነው የተሰራው የስቱዲዮቹም እንደዛው ሁሉም እንደዛው ማለት ነው ፍለፊታቸው ሰፊ የሆነ ኮሪደር አለ ሌላኛው ለምሳሌ ከዚህ ውስጥ የአንዱ ቤት ሳምፕል እንወሰድስ ምንም ነገሮችን በውስጡ ያካትታል የሚለውን ማለት ነው ይሄ ለምሳሌ የባለ ሁለት መኝታ
ሳምፕላችን ነው የሚሆነው ይሄ ለብቻው ማለት ነው ወይም ውስጡ ሳምፕል ሳይሆን ውስጡ ምን ምን ነገሮችን ይዛል የሚለውን የሚያስረዳልን ለምሳሌ ያንዳንዱ ቤት ቀደም ለየት ያለ ነው ያልኳችሁ ሁለት ሁለት መንገት ነው ያለው የኛ ፍሎር ፕላን ማለት ነው በከተማችን ውስጥ ለየት ያለ ነው የምንልበት መንገቷን አለ መንገቷ አለ ይሄ የመጀመሪያው መግቢያ ነው ይሄኛው ሁለተኛ መግቢያ ነው የመጀመሪያው መግቢያ ላይ የሰራተኛ ክፍልና ኪችን ነው የሚገኘው ይሄም ለየት የሚያደርገን ነገር ነው ከዚህ በፊት ሀገራችን ላይ ያሉ በየትኛውም ቦታ መንገቷን በር ተከፍቶ እንደተገባ የሚገኘው ምንድነው ሳሎን ነው ከዛ ከሳሎን ወደ ተላዩ ወደ መኝታ ክፍል ሊሆን ይችላል ወደ ኪችን ሊሆን ይችላል የሚከደው እኛ ጋር ግን መጀመሪያ መንገቷን ልትገቡ ሳሎን አይደለም ተታገኙት ያ ለምን ሆነ እንመጣበታለን ብዙ ሰውም ይወድልናል ልክ መጀመሪያ ላይ ከፍታችሁ እንደገባችሁ የሰራተኛ ክፍል ነው የምታገኙት የሰራተኛ ክፍሏ የራሷ ሻወር ሽንት ቤት ይኖራታል ኪችኑ የራሱ በረንዳ ያለው ማለት ነው ይሄ መንገቷን እንደገባችሁ የምታገኙት ማለት ነው ይሄ ጋር ላውንደር ያለው ስቶር አለው ሁለተኛ መንገት ላይ ከፍታችሁ እንደገባችሁ የምታገኙት ሰፊ የሆነ ኮሪደር ነው አገን አሁንም ሳሎን አይደለም የምታገኙት ማለት ነው ከዛ ከዚህ ይሄ ኮሪደር ልክ እንደማከፋፈያ ነው የሚሆነው ከዚህ ወደ ሳሎን የሚወስድ ለብቻው ሌላ ነው ወደ መኝታ ቤቱ የሚወስደው ለብቻው ነው ወደ ተላዩ መኝታው ቤት ወደ ሽንት ቤት ሊሆን ይችላል ለየብቻው ነው የሚሆነው ይሄን ለምን አደረግነው ለምሳሌ አንድ ሰው የቤቱ ከብዶ ደክሞት ሊሆን ይችላል ቀይዞ ሊሆን ይችላል ቀይዞ ሳሎን አድርጎ ወደ መኝታ ቤቱ ማረፍ ፈልጎ በሳሎን አድርጎ ወደ መኝታ ቤቱ ከመሄድ ይልቅ ከውጪ ከማንም ሳይነካካ ሳሎን ሳይገባ ሳሎን እንግዳ ሊኖር ይችላል ምን ሊኖር ይችላል ከነሱ ጋር ሳይነካካ ቀጥታ ወደ መኝታ ቤቱ ገብቶ ማረፍ ካለበት አርፎ መታጠብ ካለበት ታጥቦ መጨረሻ ላይ ወደ ሳሎን መቀላቀል ይችላል ማለት ነው ማስተር ቤድሩሙ የራሱ ሻወር ሽንት ቤት አለው የራሱ ድሬሲንግ ሩም አለው ሁለተኛው መኝታ ቤት የራሱ ሻወር ሽንት ቤት አለው ማለት ነው ባሉሩት መኝታ በሳሎኑ በኩል ሌላ ተጨማሪ በረንዳ ይኖረዋል ማለት ነው በኪችኑ ጋር ሌላ ተጨማሪ በረንዳ አለው ስለዚህ ባሉሩት መኝታ ስንል ምንም ነገሮችን ያካትታል ማለት ነው ሁለት በረንዳዎች አሉት ተጨማሪ ሰራተኛ ክፍል አለው የሰራተኛ ክፍሉ የራሷ ሻወር ሽንት ቤት አላት ሁለት ባዝሩም አለው ሁለት መኝታ ቤት ይኖረዋል ማለት ነው ስቶርና ላውንደሪ ያለው ይሆናል ማለት ነው ይሄን ይመስላል ሌላኛው ሁለት መንገት መኖሩ ምንድነው ለየት የሚያደርገው ለምሳሌ የዚህ ቤት ባለቤት የሆነ ሰው ይሄኛው ለሶስት ቀን ሊሆን ይችላል ለሳምንት ዘመር ለመጠየቅ ለዝናና ብሉ ሊሆን ይችላል ቢወጣ ልጆቹን ይዞ ይሄኛውን በር ሰርቪስ ኳራንት የሚባለው ማለት ነው ይሄኛውን በር ዘግቶ ቀጥታ ከፈለገው ድረስ መቆየት ይችላል ማለት ነው ሰራተኛውን እዚህ ትቶ ማለት ነው ምክንያቱም የቤቱ አባወራ ከሌለ ሰራተኛዋ ይሄኛውን በር ከፍታ የምትገባበት ምንም ሪዝን የላትም ማደሪያው እዚሁ ነው ያለው ሻወር ሽንት ቤቱ እዚሁ ነው ያለው ኪችኑ ምሰራበት እዛው በዚህኛው በር ገብታ እዛው ለዛው ትሬቨል ተመላልሳ እዚሁ ኪችኑ ምሰራው ነገር እዚሁ ነው ልብስ ማድረቂያ ማሽኑ እዚሁ ነው ያለው ስቶር እዚሁ ነው ያለው ስለዚህ ይሄኛውን በር ቆልፎ መውጣት ይችላል ማለት ነው ይሄ ምን ማለት ነው ጥሩ ሰራተኛ እንዳለ መጥፎ ሰራተኛ አለ ማለት ነው ከዛ አንፃር ነው እኔ በጣም ማደንቀው ይሄንን እንትኑን አርክቴክቸሩ በጣም ለየት በጣም ጥቃቅን ነገሮች ለብድም ባርጎ ነው ያየው አጊን ደግሞ አይታችሁት ከሆነ በዛው ባለሙያ የሆናችሁ ሰዎችም በዛው ፍሎር ፕላኑ የምታዩት ከሆነ ያንዳንዱ ኮሎኑን አይታችሁ ከሆነ በሙሉ ዳር ዳር ላይ ናለው የትኛው መካከለ ላይ የቆመ ኮሎን የለም ስለዚህ ቦታ በደንብ ተጠንቀቆ ነው ያደረገው ወደ አራት ኮሎኖች ናሉት 1 2 3 አራት ኮሎን አለ ዳርና ዳሩ ላይ ነው ያደረገው ይሄን ሲያደርግ በጣም ኤክስፔንሲቭ ሊሆንበት ይችላል ግን እሱ ምንድነው ድርጅቱ አሁንም ጥራት ላይ ስለሚጠነቀቅ ጥራት ላይ በጣም አድርጎ ስለሚሰራ ኮሎኖችን ዳርና ዳርን ያሳያዛቸው ማለት ነው አንድም ኮሎን መካከለ ላይ የለም ከዚህ በፊት እኔ በጣም ብዙ ሪሰርች አድርጌያለሁ የተወሰኑ ሪሰርቾች ላይ መካከለ ላይ የሚቆም ኮሎን አለ ያ ደግሞ ቦታውን ይወስደዋል ማለት ነው ምናልባት ይሄን ሲያደርግ ኤክስፔንሲቭ ነው የሚሆነበት ምንድነው ኤክስፔንሲቭ የሚሆነበት ዳርና ዳር ሲሆን አገራችን ላይ ተለመደው እንትን 15 ሴንቲሜትር ነው ቲክነስ ውፍረቱ እኛ ግን በ25 ነው ያደረግነው ቲክነሱን የስላቡን ቲክነስ ለምንድን ነው ያደረግነው ኮሎን ዳር ዳሩ ስላቆምን የሆነ እንትን ተፈጥሮ እንትን እንዳይለመጥ ማለት ነው ምክንያቱም መካከሉ ላይ እንትን ከሌለ የመስረግ ባህሪ ይኖረዋል ያ እንዳይሆን አድርገን 25 ሴንቲሜትር አድርገናል ማለት ነው ስላቡን ይሄን ይመስላል ፍሎር ፕላናችን አይ ቲንክ ብሰ ይወደዋል ምናልባት እዚሁ ጋር በስተመጨረሻ መናገር ምንፈልገው ብዙ ደንበኞች ጥያቄ ሆኖ የማስረከቢያ ጊዜ ነው የማስረከቢያ ጊዜኛ ምናስረከበው በ30 ወራት ወይም ደግሞ በ2 አመት ከ6 ወር ነው የሚሆነው ይሄንን ስንል የእውነታችን ነው ማለትም ምናልባት ከዚህ በፊት ብዙ ሶሻል ሚዲያ ላይ ተሰራይቷል የዲኤምሲ ሪል ስቴት እየገነባ ያለው በአዲስ ቴክኖሎጂ ማለትም አሉሚኒየም ፎርምወርክ ቴክኖሎጂ በተባለ ቴክኖሎጂ ነው ይሄ ማለት ምናልባት ለብዙዎች አዲስ ሊሆን ይችላል እንዴት ነው የሚሰራው ከዚህ በፊት በአገራችን ላይ የተለመደው ውድ ፎርምወርክ የተባለ ቴክኖሎጂ ነው ውድ ፎርምወርክ ማለት በፓኔል ይሄ
ስላቡ ሲሞላ አንድ ስላብ ሞልተው ወደ ሁለተኛው ስላብ ለመሄድ 27 ቀን የሚጠብቁት ከዚህ በፊት በነበረው ያሰራል ቴክኖሎጂ አልሙኒየም ፎርምወርክ ሲሆን ግን ማክሲመም አንድ ስላብ ሞልተን ወደ ቀጣይ ስላብ ለመሙላት ለመቀጠል ኦንሊ ማክሲመም 48 ሰዓት እስከ 5 ቀን ማክሲመም 5 ቀን ነው የሚጠበቀው ከአምስት ቀን በኋላ የመጀመሪያውን ስላብ ሞልተን ወደ ቀጣይ ስላብ እንሄዳለን ማለት ነው። የቀድሞ 27 ቀን ነው ይሄ 5 ቀን ነው ምን ያክል ቀን ልዩነት አለው ወደ 22 ቀን ልዩነት ይኖረዋል ማለት ነው። የነዚህ የቀናት ልዩነት ደግሞ ብዙ አመታትን ያተርፋሉ ሶ የማስረከቢያ ጊዜያቸውን ዴሊቨሪ ታይምን ያሳጥረዋል ማለት ነው። አልሙኒየም ፎርምወርክ ቴክኖሎጂ ለዴሊቨሪ ታይም በሰዓቱ እንዲረከብ ያደርጋል። ሁለተኛ ግንባታው ጥራት እንዲኖረው ነው የሚያደርገው ክራክ የመሰነጣጠቅ የሚባል ነገር የለም። ሶስተኛ ምንድነው ዲታች ከተላቀቀ በኋላ ይሄ ከዚህ በፊት ቁርቆራ ፕላስተሪንግ ልሳና ምናም የሚባል ነገር አለ ግንባታ ላይ አልሙኒየም ፎርምወርክ በሚሆንበት ጊዜ ግን ዲታች እንደተላቀቀ ቀጥታ ቀለም ነው የሚቀባው። ይሄ እንደ ከዚህ በፊት ጣውላ ወይ ፓኔል እንደተደረገው ቁርቆራ ፕላስተሪንግ የሚባል ነገር አለ ከዚህ በፊት እዚህ ግን የለም እንደተላቀቀ ቀጥታ ፕላስተሪንግ ነው እንትን ቀለም ነው የሚቀባው። ሶ አልሙኒየም ፎርምወርክ ስለምንገነባው ሁለተኛ ቻይኖች ናቸው ግንባታውን ያዙት ሶ በሰዓቱ እናስረክባለን ማለት ነው። በሁለት አመት ከስድስት ወር ማክሲመም ከሁለት አመት ከስድስት ወር እስከ ሶስት አመት ነው የሚለው ውላቸው የሚሰራው በዚህ መልኩ ይሆናል ማለት ነው። ሌላ ጥያቄ ሊያካላችሁ ስልክ ቁጥራችን በ0927963337 ወይም በ0929751140 ላይ ደውላችሁ ኤቭሪ ታይም በተለይ ዲያስፖራው ከውጭም ከሀገር ውስጥም ላላችሁ በዋትስአፕ በቫይበር በቴሌግራም ኤቭሪቲንግ ማግኘት ይችላላችሁ። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ በጣም አሪፍ እርግጠኝነት ብዙ ሰዎች ይሄንን አማራጭ ተጠቀማሉ ብዬ አስባለሁ። እንግዲህ የዛሬው ፕሮግራማችን ይሄንን ይመስላል። ይሄ ነገር የሚቆየው ዛሬ ብቻ ነው። ሁልጊዜ መልካም ነገሮችን ምናገኛቸው ዛሬ ነው። አንድ ጊዜ እድሉ ካለፈን በኋላ ማማረር መበሳጨት ያኔ ሰምቼ ነበርኩ እንደዚህ በሆነ ብንል የፈሰሰው ውሃን ማፈስ ነው የሚሆንብንና የሳድስ ተከታታዮች ውድ የኛ አድማጮች ተመልካቾቻችን ይሄንን እድል እንዳልፋችሁ ማለት ፈልጋለሁ። እንደኔ እንዳትሆኑ ማለት ነው። ቅድም እንደነገርኳችሁ ለ70 ሺህ ብር ብለን ተታነው እስካሁን ድረስ ቤት የለንምና ይሄንን እድል አትለፉ ተጠቀሙበት ማለት ፈልጋለሁ። እናመሰግናለን። መልካም ጊዜ ይሁንላችሁ። ሳድስ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ